እንደማው ነገር የለም እንዴ? ምን ወፋይ ሰው መሞት አቁማል እኮ አልኩ። ስንቴ ልንገርህ? ቤት በኩል ይሙት ቤት በኩል የጤና ጥበቃ የሚባል መስሪያ ቤት እያለ ቤት በኩል ሰው ይሞታል። ተከተሙ ነው ወጉ ነው። ታዲያ ዘገና ደ ፖሉ ልጅ እንደልምሻ ምን ተወጉ ማይለዋል እንዴ? ሰው እየተወጋ ቤት ይሙት። እዲያ ያው አረረም መረረም መቼም መንገድ ትራንስፖርት ጥሩ አልጣለንም። እውነቴን ነው የምልህ፣ እድሜ ሞላ አልሞላ መንጃ ፍቃድ ስለሚሰጥ እየሄደ ግጥም እያለ ያልቅልሃል። ያው እንደ በፊቱ ብዙ አይደለም እንጂ መቼም ይሻላል። አንድ ሁለትም ሸጠን እንኖራለን። መቼም ኑሮት አለው አፍሪካ ይሞላል አላለም እንዴ? ይሞላ ወይ ይሞላ። ቤተሰቦች ያወጡልሽ የድሮስንሽ አስደልቶሽ ራስሽን ያቆላመጥሽ እንዴት ነሽ? አንቺ አለታሽ ጥይቱ የታርፍላል እዚህ ውስጥ ምን ባሩዱ ባሩዱ በሶ ውስጥ አው አይደለም ይየ ፈን ወንድሜ ምን ስማ ይውል ገበያ ልወጣ ብዬ ይውል ገንዘብ አጣው። እኔ ያንተ የዱቤ ደብተር ይዤ ልሂድ? ያንተ የዱቤ ደብተር ኤቲኤም ነው? ተው እንጂ ኤፍሬም፣ ምን እያልክ ነው አንተ? ይውል ገንዘቡ ሳከፍለን እኮ አሁን የኤሌክትሪክ ባቡር ገባ። እሺ ምን እስኪገባ ነው የምጠብቀው? አንደርስታንድ አድርግ እንጂ ኤፍሬም። ይውል መንግስት እኮ ከኛ ፕሮፊት ታክስ ይፈልጋል። ድንቡሎ ሳንቲም የለብኝ እና አሜሪካ ሲሉ ሰምታል። ስማ መንግስት እንኳን ሰርቼ እከፍላለሁ በሚልበት ሰዓት ገንዘቤን አሰጠኝ ሞይ መስሪያ ቤቴ ድረስ አትምጣ ሲሉ ሰምታል። ቆይ አንተ እኔ ስከፍል አትሰርዝም እንዴ? ኤፍሬም የዱቤ በእጁ የወሰድ አይልም። አንደኛ ኒያላ ሾላ ኒያላ ሾላ ሾላ ኒያላ ሾላ ኒያላ ይቆጥራል። እርጎ አዎ እርጎ፣ በዚህ ዘመን እርጎ መጠጣ ሰው። እሺ እንደገና እዚህ ላይ ተዘለለ ቋሚቃ አንድ ሰንደል ወይ። ለምን በሰው ዘፈን ራስህን አትገራም? እኔ እንጃ እኔ እንጃ እኔ እንጃ ለኝ በህግ በህግ ዴ ቆይ፣ እኔ የምልህ ሌላ መለማመጃ ዘፈን አተ ነው እንዴ? ምንሁ ምንሁን ምንሁን እንዳው ዘፋኝም ገጣሚም እንደማትሆን አይተናል። በነካ እጅህ ልጄም ባትሆን በረድ ዱለት አለ፣ ምላስም በር አለ፣ ከሰዓት ደግሞ ክትፎ አለ፣ እሱንቶ ጥብስ አለ፣ እሱንቶ ማታ ደግሞ እዚህ ጋር የተደረደረውን የድራፍት አይነት ታያለ። በቀጭኑ ላ የሽመልስ ችግር ይሄ ነው ታደርጓል። ሻምቦን ከዚህ አምጥተ ላ አረሽሜ ምንድን ነው ምግብ ቤት ምግብ ፊት አሁን ስለ ድራፍት ይወራል ይወራል። አሁን ዶሮ ፊት ስለ ፈንግል ይወራል አይወራም? ግን ታዲያ ምን ሲያስቡ ያው አንዳንድ ብለን ነው ምን እዚህ ጋ የተደርደሩን የድራፍት ቦኖ አስበው እስቲ። እሺ ጥረክ ጥረክ እብል ስምንት አረፋው የድራፍቱ አረፋ። ታዲያ ይህን ሁሉ አይና ምን ነው ነግቶ በለመንኩኝ ነው የሚያስብ? እንደገና እንደገና እንኳን ልተው እንደገና ስሜ ወይ ደቡብ አፍሪካ በየአይነት አለ ኖራል ሂድ ባይኖር እኛ እንዴት ነን አንጀምር? ምን ስርጆ ምናምን ነገር ነው ይኖራ ይኖራ ምስር ድፍን ክክ ምናምን እኔ ነበር። ድርቅ ነው? አዎ ያው ነው። ጦርነትና ድርቅ አንድ እኮ ነው። ምን ለውጥ አለ? የዛ ጊዜ በካራ ማራ እኔ ከሁለተኛ ክፍለ ጦር ጋራ በጀግንነት የተዋደቅ ጎበዝ ነበር። በኋላ አንድ ጊዜ ልህ እኛ ካምፕ ሰራዊቱ እንዳለ ጥሎ ጦርነት ሄዶላል። ጥበቃ ማን ነው? እኔ ነኝ። ዘብ ተረኛ ነው። ሱማሌ በየት በኩል ሰምታ እንደሆነ አላቀደም
እንዳለ ከበባርጋን የልትይ ንድድ አላልኝ አፈፍ ያችንከላሽ ወጣውላ ካካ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 ካ
እይታ ያልቀልህም? ቤት በኩል ዞሮ ደግሞ እነሱ በተራቸው በሁለት ታንክ ወደ እኔ መጡና አብለው እንደዚህ በኋላ ዞር ዞር ስልልህ አንድ ጥቁር ድንጋይ ላገኘሁ። አፈፍ አድርጌ ተኋላው ነው አልኩ። አሁን ድረስ ፊቴ ላይ አለ። ወደ ላይ ብዬ አልኩ። እንዴት ይቻላልህ? ያ ሶማሌ ከነ ታንኩ ማረኩት። አንተ ብቻ ረጋ ማለት ነው ያለ እርጋታ ላይ ዘዴ መጨመር አትፍራ። አልፈራ ተውኝ ባክ። እጅ በሌለበት አበጋዝነት አሉ ማንዘርነኝና እንዴት አ ተሰራል ዝሩብኝ በጅ ወንድ በየነ ሆነኛው ልጅ አይደለ እንዴ? በሪ ያለ አይደል ደቀባዶ አረጅ ትሆን ባለ አብሮ መኖር ደግ እንዴት አ አይ መታወቅ ደግ ታው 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 አፈራት ወን ያፈራያችሁ ኦይ አራባላ ሰብልዬ ናት ማ ሆይ ሰብላለ በቢጫ ቀለብ ወይ ኦይ ገደም ገባሽ ወይ ገደም ተው ረረረረ እደጅ እደጅታ እደጅ አው እንዲያው ነው እንት ያለውትና ነው የትነኝና እንዴ ነችና አሁን ደጅ ነህ እንዴ ይልቅ መኩይ በቃ ስራ ፍለጋ ዙር ጻዩ ነው መሰለኝ ራስም ታቱ ሊገለይ አረ አንተ ራስም ታቱ ነው ያሳሰበ ስራ ፍለጋ ስትዞር ግን ጫማ መጨረሰን ምንም ልብ አላልከው አረ ጫማ ስትል ዛሬ ቡቲክ ሲያንቀጨቅሽን ገብቼ ጠይቄ ስንት ቢሉኝ ጥሩ ስንት አሉ ልንገረ ምንም አትሆን እንደምን ሆነላው ንገረኝ ደገፍልኝ ከደገፉ ጎ ንገረኝ 1800 እዴ ለስበ አመል ደመቁ እንዴት ከምን ተሰብኩ ምን አቃለው ሰማሽልኝ 1800 ይሄ 1800 ብር እንዴት እንደሚመጣ ያቅም እንዴ ስማ በእኛ ቤት እንኳን ተመልከተው እስቲ እኔ 1000 ብሯን ባመጣ እናትህ ላይታች ወጣ 800 ያ ብር ምን ይገዛል ኩንታልቴ